የቲክቶክ ቪዲዮዎችን ማጥፋት ትልቅ ጉዳት እንዳለው ማወቅ ያስፈልጋችኋል። ብዙዎቻችሁ እንግዲህ የቲክቶክ ቪዲዮዎችን ወዲያውኑ እንዳገኛችሁት ወይም ደግሞ ልክ እንደለቀቃችሁት አካባቢ ዜሮ ቪው ሆኖ ሊቀመጥባችሁ ይችላል። ለረጅም ደቂቃዎች ለውጥ ላታዩበት ትችላላችሁ። በዚህም ሳቢያ በቀጥታ ቪዲዮ ታጠፉታላችሁ። ግን የራሳችሁ የሆነ ምክንያት ይኖራችኋል የምታጠፉበት። ቪዲዮን ከምታጠፉት እንግዲህ ፕራይቬት ብታደርጉት ምን ያክል ቻናላችሁን ወይም ደግሞ አካውንታችሁን ማዳን እንደምትችሉ በዚህ ቪዲዮ የምንመለከተው ይሆናል። ብዙዎቻችሁ እንግዲህ ቪዲዮ የምታጠፉበት ምክንያት የመጀመሪያው ሊሆን የሚችለው ስላፈራችሁበት ነው። ብዙ ፐርፎርም ስላላደረገ ወይም ደግሞ ብዙ ቪው ስላላገኛችሁበት፣ ብዙ ተመልካች ስላላገኛችሁበት ቪዲዮአችሁን ታጠፋላችሁ። ወይም ደግሞ አንዳንድ ጊዜ ቪዲዮን አፕሎድ ስታደርጉት የተሳሳታችሁት ነገር ይኖራል። ሃሽታግ ላጨምሩበት ይችላልላችሁ። አንዳንድ ጊዜ ሃሽታግ ሳትጨምሩ ለቃችሁ ሊሆን ይችላል። እሱን ለመቀየር ትፈልጋላችሁ። ወይም አንዳንድ ጊዜ ጽሁፍ ሳትጨምሩበት፣ ካፕሽን ሳታረጉበት፣ ስለ ቪዲዮ ገለጻ ሳታረጉ ቪዲዮአችሁን አፕሎድ አድርጋችሁ ሊሆን ይችላል። ያ የአፕሎድ ስህተት ሊሆን ይችላል። ከዛ አንፃር ቪዲዮአችሁን ዲሌት ታረጋላችሁ። ዲሌት ከማድረግ ግን ፕራይቬት ብታደርጉት ምን ያክል አካውንታችሁን መጠበቅ እንድትችሉና ቪዲዮአችሁ ወይም ደግሞ አካውንታችሁ እንዳይሞት ወይም ደግሞ ከሞት እንዴት እንደምታድኑት በዚህ ቪዲዮ የምንመለከት ይሆናል። እንግዲህ አሁንም የምላችሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ቪዲዮን ደግሞ ከወደዳችሁት ላይክ አድርጉት፣ ካልወደዳችሁት ዲስላይክ ብታደርጉት ይመረጣል። አሁን በቀጥታ ወደ ቪዲዮአችን እንገባለን። እሺ እንግዲህ ተመልካቾቼ አሁን የምንገኘው የቢክሬቲቭ ላይክ ፕሮ የቲክቶክ አካውንታችን ላይ ነው። እንግዲህ እንደምትመለከቱት ከቅርብ ጊዜ ወዲህ እንዳያችሁት ለውጥ በየጊዜው በዚህ ሪከርድ ሳደርግ ብዙ ለውጦችን አይታችኋል። ኦልሞስት አሁን ወደ 13000 ፎሎወርስ ገብተናል። እንዲሁም ደግሞ 55000.3k ላይክ ገብተናል። እንደምትመለከቱት ላይኮችን ማለት ነው። እንግዲህ ይሄ አካውንት ከተጀመረ 4 ወር አይሆነው። ብዙ ቪዲዮዎችንም አለቀቅኩትም። ነገር ግን ብዙ ጊዜ አንዳንድ ሰዎች ፐርፎርም ሳያደርጉ የመጀመሪያ አካውንት ከፍተው ወዲያውኑ ቪዲዮአቸው ላይ ለውጥ ካላዩ ያንን ቪዲዮ ቶሎ ብሎ ያጠፉታል። ለምንድን ነው የሚሆነው? የሚያጠፉት ቪዲዮአቸው በፍጹም ፐርፎርም ሳያደርግ ወይም ደግሞ እዛው ዜሮ ላይ ሲቀመጥ ያዩትና ወዲያውኑ ያጠፉታል ማለት ነው። እንግዲህ አሁን እኔ መጀመሪያ አካባቢ የለቀኳቸውን ቪዲዮዎች ላሳያችሁ። ብዙም ፐርፎርም አላደረጉም ወይም ደግሞ ብዙ ለውጥ አላሳዩም። ስትመለከቷቸው ይሄ እንግዲህ 3 ወር 4 ወር የሞላው ቪዲዮ ነው። እንግዲህ እንደምትመለከቱት በጣም ጥቂት ቪውዎች ናቸው ያሏቸው። በቅርብ ጊዜ እንግዲህ አፕሎድ ያረኳቸው ለውጣቸው በአንድ ቀን በሁለት ቀን እነዚህን ቪዲዮዎች ከታች ያሉትን ቪዲዮዎች በአንድ ቀን በሁለት ቀን ነው ማገኝባቸው በአሁን ሰዓት። በፊት ግን እንደምትመለከቱት ጥቂት ቪዲዮዎች ነበሩ። ይህ ማለት ቪዲዮውን እናጥፋው ማለት አይደለም። እንደዚሁ እንዳለ ይህ ቪዲዮ በፕሌሊስት አማካኝነት ወይም ደግሞ 10000 ፎሎወርስ ከደረሳችሁ ፕሌሊስት ምንድነው እሱን አሁን እንመለከተዋለን። እዚህ ጋር 3 ሰንጠረዥ አለች። 3 እንደገባን አንድ ጊዜ ክሬተር ቱልስ የምትለው ቦታ ላይ እንገባለን። 3 እንደገባን እንደምትመለከቱት ፕሌሊስትስ የሚል ቦታ አለ። እዚህ ጋር እንግዲህ ፕሌሊስት ክሬት ያደረጋችሁ እነዚህ ፐርፎርም ያላደረጉ ወይም ደግሞ ብዙ ቪው የሌለባቸውን ቪዲዮዎች ብዙ ቪው ባላቸው ቪዲዮዎች ማስተዋወቅ ትችላላችሁ። ይሄን እንዴት እንደሚሆን እንመለከታለን። ለምሳሌ ፕሌሊስት ክሬት ከማድረጋችሁ በፊት ወይም ደግሞ ከማድረጋችን በፊት መጀመሪያ ፕሌሊስት ምን እንደሆነ ደግሞ በይበልጥ ላሳያችሁ ፈልጋለሁ። ለምሳሌ እዚህ ጋር ከላይ እንደምትመለከቷቸው በፕሌሊስት ውስጥ የተዘረዘሩ ቪዲዮዎች አሉ። ለምሳሌ የቲክቶክ ቱቶሪያል የሚል ፕሌሊስት አለ። እዚህ ፕሌሊስት ውስጥ የምታጡት ቪዲዮ የለም። እንደምትመለከቱት ስለ ቲክቶክ እና ስለ ቲክቶክ ቱቶሪያል ሙሉ ቪዲዮዎችን እዚህ ውስጥ ታገኛላችሁ። ይህ ምንድነው? ብዙ ቪው ያላገኙ ቪዲዮዎች በእነዚህ ብዙ ቪው ባገኙ ቪዲዮዎች እዚሁ ላይ ማስተዋወቅ ትችላላችሁ። ለምን? ይሄን ፕሌሊስት ሰው ሲከፍተው ወይም ደግሞ ቪዲዮ ድንገት ፎር ዩ ፔጅ በሚለው ላይ ዲስፕሌይ ሲያደርግ በቀጥታ ሰዎች ይሄንን አሳልፈው እዚሁ ሌሎቹን ቪዲዮዎች እንዲያዩዋቸው ይረዳቸዋል ማለት ነው። ብዙ ጊዜ ቪዲዮ የምናጠፋው ቪዲዮ ቪው ስለሌለ ወይም ደግሞ እንደለቀቃችሁት አካባቢ ዜሮ ቪው ላይ ስለተቀመጠ ነው። አሁን እንዴት በቀላሉ ዜሮ ቪው ላይ የተቀመጠውን ቪዲዮ እንዲንቀሳቀስ ማድረግ እንደምትችሉ ደግሞ የማሳያችሁ ይሆናል። የመጀመሪያው እንግዲህ ሃሽታግ መጠቀም ነው። በፊት ኤዲት ማድረግ አይቻልም ከለቀቃችሁ በኋላ ቪዲዮ። አሁን ግን በቀላሉ እዚህ ጋር 3 ነጠብጣባውን ተጭናችሁ እዚች ጋር ትንሽ ስክሮል ካረጋችሁት በኋላ እዚህ ጋር እንደምትመለከቱት ኤዲት ፖስት የሚል ቦታ ታገኛላችሁ። እንደምትመለከቱት ዲስክሪፕሽኑን ወይም ደግሞ የካቨራችሁን ኤዲት ማድረግ ትችላላችሁ። እንደምትመለከቱት ይሄኛውን ፖስት ኤዲት ማድረግ የምትችሉት በሳምንት ወይም ደግሞ በ7 ቀን አንድ ጊዜ ነው። እንደምትመለከቱት ሃሽታግ ተጠቅሜያለሁ። ሃሽታጉ ከቪዲዮ ጋር ከዚህ በፊት እንግዲህ ስለ ሃሽታግ የሰራሁት ቪዲዮ አለ። እሱን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ወይም ደግሞ የኮሜንት የመጀመሪያው ቦታ ላይ አስቀምጥላችኋለሁ ማለት ነው። ምንድነው እዚህ ጋር እነዚህን ሃሽታጎች ትመለከቷላችሁ። እነዚህ ሃሽታጎች ባይኖሩ ኖሮ ቪው ብዙ ቪው ላይ ያገኝ ይችላል ይሄ ቪዲዮ። ዲተርማይን ማድረገው በዛ ነው። ልክ እዚህ ኤዲት ካደረጋችሁ በኋላ ካቨራችሁ ሊሆን ይችላል
ወይም ደግሞ እዚህ ጋር ዲስክሪፕሽናችሁ ወይም የጻፋችሁትን ዲስክሪፕሽን ሊሆን ይችላል ኤዲት ማድረግ ትችላላችሁ እንዳደረጋችሁት እንደጨረሳችሁ እዚህ ጋር ሴቭ ትሉታላችሁ ስለዚህ አሁን ምንድነው የምታደርጉት እንደዛ አይነት ፐርፎርም ያላደረገ ቪዲዮ ካላችሁ ለምሳሌ ቅድም እንዳሳያችሁ እዚህ ጋር ተመጡና 3 ነጥብጣቡን አሁን ተመልሳችሁ ማለት ነው ትንሽ አሁንም ወደ ጎን ስክሮል እንዳረጋችሁት እዚህ ጋር የምትመለከቱት ቦታ አለ እዚህ ጋር ፕራይቬሲ ሴቲንግስ የምትል ቦታ አለች እዚህ ጋር እንደመጣችሁ እንደው የምታደርጉት ኦንሊ ሚ ሚለው ቦታ ላይ ከተጫናችሁት እናንተ የፈቀዷችሁ ሰዎች ብቻ እንዲያዩ ማድረግ ትችላላችሁ እዚህ ጋር ምንድነው የምታደርጉት ፍሬንድስ የሚለው ቦታ ላይ ተጨናችሁ መተው ምክንያቱም ቪዲዮ ከጠፋ ይዞ የሚጠፋው ነገር ደግሞ አሁን እንመለከታለን የመጀመሪያው ነገር ብዙ ላይኮችን ታጣላችሁ በዚህ ቪዲዮ ያገኛችሁትን ላይክ ወይም ደግሞ ሜትሪክሶችን ታጣላችሁ ማለት ነው ምንድነው ሜትሪክስ ማለት የተለያዩ ሜትሪክሶች አሉ እነዚህ ሜትሪክሶች ወይም ደግሞ ሜታ ዳታዎች መካከል የለቀቃችሁት ቪዲዮ ላይ ቪው ታጣላችሁ ቪው ስታጡ ደግሞ ላይክ ያጣችሁ ነው እንዲሁም ደግሞ ፌቨራይት ከተደረጋችሁ ፌቨራይታችሁን ያጣችሁ ነው ኮሜንትም በዚሁ መልኩ ያጣችሁ ነው ማለት ነው እስኪ እዚህ ጋር እንመልከት 3 ነጥብጣቧን አንድ ጊዜ እንትጫናት እዚሁ ጋር መተን ሴቲንግስ ኤንድ ፕራይቬሲ ጋር መተን እዚህ ጋር መተን በቀላሉ አናሊቲክስ ላይ እንሄዳለን ተመልከቱ ኪ ሜትሪኮችን አሁን የምንመለከት ይሆናል ኪ ሜትሪኮች በ7 ቀን ውስጥ ከላይ እንደምትመለከቱት በ7 ቀን ውስጥ ያሉ ኪ ሜትሪኮችን ላሳያችሁ ፈልጋለሁ እነዚህ ሜትሪክሶች ቪዲዮ ቪው ላይክስ ኮሜንትስ እና ፕሮፋይል ቪውስ ናቸው በቀላሉ እየቀነሱ ዲክሪስ ያደርጉ ይሄዳሉ እንደምትመለከቱት በ7 ቀን 23000 ተመልካች አግኝቷል ይህ ቪዲዮ ወይም ደግሞ ይህ አካውንት ማለት ነው እንደምትመለከቱት እዚህ ጋር ቪዲዮ ቪውን ለውጡን ማየት ትችላላችሁ ኢንክሪስ አለው ዲክሪስ አለው በዚህ መልኩ ማለት ነው ስለዚህ ቪዲዮ ዲሊት በመታረጉበት ሰዓት እነዚህ ነገሮች ወይም ደግሞ ያያያቻቸው ኪ ሜትሪኮች ይቀንሳሉ ማለት ነው እንደምትመለከቱት the number of times viewers watch your videos ይላል ስለዚህ እንደምትመለከቱት ፕሮፋይላችሁን ስንት ጊዜ አዩት ላይክ ስንት ጊዜ ያገኛችሁ ኮሜንት እነዚህ ሼሮች እንዲሁም ደግሞ የተለያዩ ዩኒክ ቪውዎች ሆነ በተለየ መንገድ ቪዲዮዎቻችሁን እስከመጨረሻው ያዩ ሰዎች እዚሁ ላይ ዲስፕሌይ ያደርጋሉ እንደምትመለከቱት ዩኒክ ቪውወርስ ተመለከታላችሁ ይህ ምን ማለት ነው እነዚህ ከጠፉ በቀላሉ አካውንታችሁ ጤንነቱን ያጣል ወይም ደግሞ እንደበፊቱ ጥሩ ቪው አያገኝም ወይም ደግሞ እንደበፊቱ ፐርፎርም አያረግም ማለት ነው አካውንታችሁ በጣም ይቀንሳል ቪዲዮ ቪው ይቀንሳል ላይክ ይቀንሳል ሼሮች ይቀንሳሉ ፌቨራይቶች ይቀንሳሉ የተለያዩ ኬ ሜትሪክሶች ይቀንሳሉ ማለት ነው እንግዲህ ብዙ ጊዜ ቪዲዮአችሁን የምታጠፉት ቪዲዮአችሁ ፐርፎርም ስላላደረገ የመጀመሪያው ፑር ፐርፎርማንስ ስላለው ነው ፑር ፐርፎርማንስ ማለት እንግዲህ በፍጥነት ቪዲዮአችሁ ቪው አላገኘ ወይም ደግሞ የምትፈልጉትን ያህል ነገር ይዞላችሁ አልመጣም ቪውም ቢሆን ላይክም ቢሆን ሼርም ቢሆን ኮሜንቶችም ቢሆኑ እንደለቀቃችሁት አካባቢ በዜሮ ተቀምጦ የሚቆይ ከሆነ ያን ቪዲዮ ተናዳችሁ ዲሌት ታረጉታላችሁ ያ ደግሞ ተገቢ አይደለም ስለዚህ ዲሌት ከምታረጉት ያንን ቪዲዮ ፍሬንድስ ላይ ወይም ደግሞ አትሊስት ያንን ቪዲዮ እንደመጣችሁ እዚህ ጋር ቀደም እንዳሳያችሁ ማለት ነው ፕራይቬሲ ሴቲንግ ላይ መጣችሁ ወይ ፍሬንድስ ወይ ኦንሊ ሚ ማረጋችሁ አትርሱ ይሄን ካላደረጋችሁት እንደነገርኳችሁ አካውንታችሁ ወይም ደግሞ የቲክቶክ አካውንታችሁ ጤንነቱን ያጣል ማለት ነው ሌላው እንግዲህ ቪዲዮ ልታጠፉ የምትችሉት ሶስተኛው ነገር የኮሚኒቲ ጋይድላይንስ ልክ እንደዚህኛው ቪዲዮ ሲመጣባችሁ ነው የኮሚኒቲ ጋይድላይን ቫዮሌት ካደረጋችሁ ወይም ደግሞ ህገ ደንቡን ወይም መተዳደሪያ ደንቡን ከጣሳችሁ ቪዲዮአችሁ እንደዚህ ሆኖ ይቀመጣል ቪዲዮ አይታይም ሪሙቭድ ሆኗል ከምን አንፃር እንግዲህ ከኮሚኒቲ ጋይድላይንሶች መካከል አንዱ ኢንቴግሪቲ ኤንድ አውቴንቲሲቲ ነው ይህ ቪዲዮ የኛን ህገ ደንብ ስላልጠበቀ ምን አርገናል አንስተናል ይላል እዚህ እንደምትመለከቱት ኮሚኒቲ ጋይድላይንስ ቫዮሌሽን ይላል ቪውስ ዲቴል ብለን እዚህ ጋር ብንጫነው እንኳን አፒል ብናደርግ ወይም ደግሞ አፒል ባደርግ 2-3 ጊዜ አፒል አድርግ ያለው ከዛ አንፃር ይሄ ቪዲዮ ይሄው ኮንቴንት ካንት ቢ ሪስቶርድ ይላል ከላይ እንደምትመለከቱት ይሄ ቪዲዮ መመለስ በፍጹም ስለማልችል አንዴውኑ ቫዮሌት ስላደረገ ባጠፋው ምንም ጉዳት የለውም ማለት ነው ላይኮቹ አይቀንሱም ኮሜንቶቹ አይቀንሱም የተለያዩ ኪ ሜትሪክሶች አይቀንሱም ማለት ነው እዚህ ጋር አሁን ይሄንን ቪዲዮ ምን ፐርፎርም እንዳደረገ ለማየት እዚህ ጋር ሞር ዳታ የምትለዋን አንድ ጊዜ እንጫናታለን እንግዲህ ይሄን ቪዲዮ ስንመለከት በትንሹ 197 ፎሎወሮችን አግኝቼበታለሁ እንግዲህ ዎች አወር ወይም ደግሞ አቨሬጅ ዎች ታይሙ 15.8 ሰከንድ ነው ከዚህ ደቂቃ ማለት ነው 34 ሰከንድ ነው የለቀቁት ግማሽ ሙሉ ታይቷል ማለት ነው ፐርፎርማንሱ ቆንጆ ነበር 11000 ሰው አይቶት ነበር 710 ላይኮች አሉት እዚህ ጋር ኮሜንት 24 ሼሮች 53 እንዲሁም ደግሞ ፌቨራይት 93 እንደምትመለከቱ ቆንጆ ቪው ነበር አይታችኋል እንደምታዩት ግራፉ ራሱ ቆንጆ ነገር ያሳያል ሪቴንሽኑ ከፍተኛ ሪቴንሽን ነበር ከሌሎቹ ቪዲዮዎች ግን
ፐርፎርም አድርጓል ፎር ዩ ፔጅ ላይ ራሱ በደንብ ሰርተዋል ነገር ግን ይሄንን ቪዲዮ ቫዮሌት ስለሚያደርግ ወይም ደግሞ የቲክቶክ ህገ ደንቡን ወይም ደግሞ ኮሚኒቲ ጋይድላይንሱን ስለሚጥስ በቀጥታ ሪሙቭ አድርገውታል አፒል እንኳን ባድርግ ይሄን እንደዛ አይነት ቪዲዮ ወይም ደግሞ እንደዛ አይነት ያለው ቪዲዮ አይመልሱላችሁም ማለት ነው ከዚህ አንፃር እንግዲህ ብዙዎቻችሁ ተናዳችሁ የምታጠፉ ከሆነ አካውንታችሁን እየጎዳችሁት ነው ማለት ነው ቪዲዮአችሁን ዲሌት ከምታደርጉ ይልቅ ፕራይቬት ብታደርጉት የተሻለ ነው እንግዲህ ከዚህ የተማራችሁት ብዙ ነገር እንዳለ በፍጹም አልጠራጠርም በእርግጠኝነት ይሄ ነገር እናንተ ጋር ከተከሰተ ወይም ደግሞ ብዙ ጊዜ ወይ አፍራችሁ ሊሆን ይችላል ወይ ደግሞ ቪዲዮአችሁ አልሰራላችሁ ብሎ ሊሆን ይችላል ቪው አላገኝ ብሎ ሊሆን ይችላል አጥፍታችሁ ከሆነ እስኪ ኮሜንት ስራ አሳውቁኝ ይሄን እንዴት ማስተካከል እንደምትችሉ አሳያችኋለሁ ማለት ነው ተመሳሳይ ፕሮግራም እስከምንገናኝ እስከዚያው መልካም ቆይታ ይሁንላችሁ ቻው